የተወደዳችሁ የተከበራችሁ የኢትዮጵያ እምብርት የማዕከላዊት ኢትዮጵያ መስህብ የሆናችሁ የጉራጌ ወንድና ሴት ልጆች ዛሬ በዚህ ማለዳ የተንቢ የብሰቢ በላለዴ እንጣ ብላችሁ በፍቅር በፈገግታ ለግለቻችሁ በሆነው ሰላም ስለተቀበላችሁን እጅግ በታላቅ ትህትና ልናመሰግናችሁ እንፈልጋለን። ወይም ነሪ ወይ ወገሬታ ወይ ፈያንኩም እንኳን ሰላም ሆናችሁ። ሰላማችሁ ሁሌ በዛ ይሁን። ዛሬ በወልቂጤ ከተማ በማዕከላዊት ኢትዮጵያ ክልል ለመላው የኢትዮጵያ ሕዝብ ማስተላለፍ የምፈልገው መልእክት ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነት፣ ስለ አብሮነት አበክሮ ያስተማረ በተግባር የኖረ ሕዝብ መሆኑንና በቋንቋውም አትነት ዳረጉ አንድነት ኃይል ነው ብሎ የሚያምን በአንድነት የሚገኘውን ጸጋ በልምድ በሕይወቱ የተገነዘበ ሊከፋፍሉን፣ ሊለዩን፣ ሊያባሉን ለሚፈልጉ ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማባላት በየዕለቱ ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን ለሚያጠፉ የኢትዮጵያ ጠላቶች ሁሉ ጉራጌ አትነት ዳረጉ አንድነት ኃይል ነው ስለሚል መላው የኢትዮጵያ ሕዝብ ከዚህ ከፍቅር ከታታሪ ሰላም ወዳድ ሕዝብ ተምሮ ለጠላቶቹ በር ሳይከፍት አንድነቱን ጠብቆ እቺን ድንቅ አገር ለልጆቻችን አበልጽገን ማሻገር እንድንችል የበኩሉን ሚና እንዲጫወት ከወልቂጤ ለመላው የኢትዮጵያ ሕዝብ መልእክቴን ማስተላለፍ እፈልጋለሁ። ጉራጌ ስለ ሰላም ያስተምራል፣ በሰላም ይኖራል፣ ሰላምን ያስተጋባል። ስለ ሰላም ሲናገር የዘሩት ይበቅላል እንደሚባለው ዘኔ ምር ነማም ይላል ጉራጌ። ስለ ሰላም ሳናስብ፣ ስለ ሰላም ሳንናገር ሰላምን ልንጎናጸፋት አንችልም። መላው የኢትዮጵያ ሕዝብ ከጉራጌ ተምሮ ምርት ብራ ሽናት ምርት ትራስ አጋት እንደሚለው ጉራጌ ሰላምን አብዝተን የምንፈልግ አብሮ ለመኖር ለመተባበር የበለጸገች ያማረች የማትለምን ኢትዮጵያን ለማየት ሁላችን በጋራ መቆም እንድንችልና የሳታችሁ ወንድሞቻችን ልቦና እንዲሰጣችሁ እኔና የወልቂጤ ከተማ ሕዝብ በጋራ መልእክት እናስተላልፋለን። ኢትዮጵያውያን ብዙ ቋንቋ፣ ብዙ ባህል፣ ብዙ የማንነት መገለጫ ያለን መሆኑ እሙን ነው። ይህ ተፈጥሯዊ ነው። ይህንን መካድ፣ ማስቀረት፣ መደፍጠጥ አይቻልም። ነገር ግን የኛ የቋንቋ ልዩነት፣ የባህል ልዩነት፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም። የኢትዮጵያን አንድነትና አብሮነት ለመማር አሁንም የጉራጌን ባህል መገንዘቡ በእጅጉ ጠቃሚ ይሆናል። ስለ አብሮነት ጉራጌ የጆካ ቅንጫ
የጎርጎራና ሴራ ሌሎችም ህግጋት በመደንገግ ሰባት ቤት ያለበት ዋናው መልእክት የተለያየ ቤት ቢኖርም ሰባቱ በአንድነት ጉራጌ ሊባሉ እንደሚችሉና በሰላም በፍቅር በትብብር መኖር እንደሚችሉ የጉራጌ አባቶች ለልጆቻቸው አስተምረው ይሄው እስከ ዛሬ ጉራጌ በተለያየ ቤት ስም ቢጠራም የተለያየ ቋንቋ ቢናገርም አንድ በሚያደርገው መለያው ለኢትዮጵያ ምልክት ሆኖ በአንድነት የኢትዮጵያን እምብርት ማዕከላዊት ኢትዮጵያን ለመስረት የቻለ በመሆኑ መላው የኢትዮጵያ ሕዝብ ልዩ ልዩ ቋንቋ ብንናገር የተለያየ እምነት ብናምን ጾታችን ቢለያይ ኢትዮጵያ አንድ የምታደርገን ጥላ ስለሆነች ለሌሎች ተገዝተን ኢትዮጵያን የምንከፋፍል ሳንሆን ለኢትዮጵያ አንድነት በጋራ የምንቆም እንድንሆን ዛሬም በድጋሚ ጥሪዬን ላስተላልፈላችሁ እፈልጋለሁ። በተደጋጋሚ ኢትዮጵያ እምብኝ ያለች ያልተገዛች ለነጻነቷ የተጋደለች ሀገር መሆኗ ይነገራል፣ ሁላችንም እናውቃለን። ዛሬ ከወልቂጤ አንድ ተጨማሪ መልእክት ልነግራችሁ የምፈልገው በሁለተኛው የጣሊያን ወረራ የኢትዮጵያ ጀግኖች አርበኞች ከሰሜን፣ ከምዕራብ፣ ከምስራቅ፣ ከደቡብ፣ ከማዕከል ተሰባስበውና ተደምረው ደም አጥንታቸውን ከስክሰው የኢትዮጵያን ነጻነት ካረጋገጡ በኋላ አንድ ብልህ ኢትዮጵያዊ ገና ያላለቀ ነገር አለ ያሉ ፊታውራሪ ሩጋ አሽሜ ይባላሉ። ከሁለተኛው የጣሊያን ወረራ በኋላ ኢትዮጵያ ነጻ ብትሆንም መርካቶ ግን ነጻ አልነበረችም። መርካቶን ነጻ ካላደረግን፣ ኢኮኖሚያችን ነጻ ካላደረግን ነጻነት የተሟላ እንደማይሆን ያመኑት ፊታውራሪ ከአርባ ያልበለጡ ጉራጌዎችን መልምለው መርካቶ ያስገባሉ። ይኸው ዛሬ ኢትዮጵያ ብቻ ሳትሆን መርካቶ ነጻ የሆነችው በጀግኖች የጉራጌ አባቶች ነው። ከዚያ በፊት ግን ጉራጌ በኢትዮጵያውያን ሳይሆን በብዙ ሀገራት ዜጎች የተያዘ ትልቁ የንግድ ማዕከል ነበረ። ዛሬ 100% ሊባል በሚችል ደረጃ የኢትዮጵያ ነጻነት ዳግም ማረጋገጫ የኢኮኖሚ ነጻነታችን ዋልታ የሆነው መርካቶ በጉራጌ አባቶቻችን ፈርቀዳጅነት የነጻነት ድጋሚ ምሳሌ እና ጉራጌዎች ነጻነት ማለት በኃይል ድንበር ማስጠበቅ ብቻ ሳይሆን ነጻነት በንግድ በኢኮኖሚ ራስን መቻል፣ ከልመና መገላገል፣ መቆጠብ፣ መደጋገፍ መሆኑን ለኢትዮጵያ ያስተማረ የኢትዮጵያ በረከት ኢትዮጵያ አትፈርስም፣ ኢትዮጵያ ትበለጽጋለች ብሎ ከጎናችን እንዲቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። ኢትዮጵያ አትፈርስም ትበለጽጋለች የምንለው በምኞት አይደለም፣ በቅዠት አይደለም፣ በጠራ ሐሳብና በስራ ነው። ለምሳሌ አዲስ አበባ የጉራጌ ልጆች ላብ የሰራት ያቆያት አዲስ አበባ ዛሬ በአዲስ መልክ ውብ እንድትሆን 24 ሰዓት እየሰራን ያለነው እውነተኛ የአፍሪካ መዲና ሆና እንድትገኝ በመሆኑ ጉራጌዎች ትናንት መርካቶን ነጻ እንዳወጣችሁ ዛሬ አዲስ አበባን ከሽንት ከቆሻሻ ከአልባሌ ሳቤ እጅግ ኋላ ቀር ከሆነ የኑሮ ዘዬ አላቀን ወደ እውነተኛ የብልጽግና ምልክት ለማሸጋገር የምናደርገውን ጥረት
ከጎናችን ሆናችሁ እንድትደግፉንና ባጭር ጊዜ እጅግ ውብ ከተማ ለኢትዮጵያም ለአፍሪካም ኩራት የሆነች ከተማ ለልጆቻችን ማስረከብ እንድንችል ከጎናችን እንድትሆኑ በታላቅ ትህትና ጥሪዬን አቀርባለሁ። በከተማ ብቻ ሳይሆን በገጠር በስንዴ፣ በሩዝ፣ በቡና፣ በሻይ፣ በሌማት ትሩፋት፣ በዶሮ፣ በእንቁላል፣ በስጋ፣ በወተት የጀመርነውን በምግብ ነፃ የመውጣት ስንዴ ያለመለመን በልመና ከመሰለፍ ለማልማት መሰለፍ ይሻላል ብለን የተነሳንበትን ዋነኛ ዓላማ እስከ ዛሬ ደግፋችሁ ለፍሬ እንዳበቃችሁት ሁሉ ጉራጌዎች ዛሬ ምሳሌና ምልክቱ ናችሁ። በቂ መሬት፣ በቂ ውሃ፣ በቂ ጉልበት ያላት ኢትዮጵያ አትለምንም፣ ለልመና አትሰለፍም። በልማት የምትረዳ እንድትሆን እንድናስችላት በጋራ እንድንቆም አሁንም በታላቅ ትህትና ጥሬን አቀርባለሁ። ዓለም በስንዴ ራሳችን ልንችል ነው ስንል እምብዛም አይናገርም። ደጋግሞ ግን ተርባችኋል፣ ሊርባችሁ ነው፣ ልታልቁ ነው ይለናል። የዛሬ ሁለት ወር ገደማ ከፍተኛ ረሃብ ኢትዮጵያ ውስጥ አለ የሚል አደገኛ ፕሮፓጋንዳ በስፋት ይሰራጭ ነበር። እንደምታውቁት ረሃብ ጊዜ አይሰጥም፣ እንኳን ሁለት ወር ሁለት ቀን አያቆይም። ያን ያልናቸው ኢትዮጵያ ውስጥ እጃጠሮች የዕለት ጉርስ ማምረት ያልቻሉ ከባቢዎች ካሉ ኢትዮጵያ እነሱን ለመመገብና ከረሃብ ለመታደግ የሚያስችል ብቃት ስላላት ከቻላችሁ አግዙን፣ መርዷችሁን ግን ጠዋት ማታ አታስተጋቡ ብለናቸው ነበር። ይኸው እንደምታዩት የእነሱ መርዶ ከንቱ ሆኖ ኢትዮጵያውያን አሁንም ቆመን የምንሄድ አንድ የሆን ስለሆን መርዶ ስንሰማ፣ ከፋፋይ ሀሳብ ስንሰማ ደጋግመን እንድናስተውል። ጠላቶቻችን የሁልጊዜ ፍላጎታቸው ኢትዮጵያን መለያየት፣ መከፋፈል፣ ችግሯን አብዝቶ መናገር፣ ለልማት ስትነሳ እንደማንችል መመስከር መሆኑን ተገንዝባችሁ ጉራጌዎች የማዕከላዊት ኢትዮጵያ የኢትዮጵያ እምብርት የስራ፣ የትጋት፣ የፍቅር፣ የታታሪነት ምልክቶች ለዚህ ሕሳቤ መናድና ለጋራ ትርክት መበልጸግ ከጎናችን እንድትቆሙ በታላቅ ትህትና እጠይቃለሁ። በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች፣ ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ ከሰፈርተኝነት ከመንደር ሳቤ ነፃ ወጥታችሁ ወደ ኢትዮጵያዊነት ከእኛ ጋር እንድታድጉ በጉራጌ ሕዝብ ስም ዛሬ ጥሪዬን ላቀርብላችሁ ፈልጋለሁ። ጉራጌ እናንተን ይዘን አናፍርም፣ ኢትዮጵያን እናበለጽጋለን፣ ኢትዮጵያን እናበለጽጋለን። የኢትዮጵያን አንድነት ለዓለም ምሳሌ በሆነ መንገድ እንገልጣለን። ያ ማለት ግን አንፈተንም ማለት አይደለም። ፈተና ጠዋት ማታ አለ። ፈጣሪያችንንና የእናቶቻችንን ጸሎት የጉራጌን ታታሪነትና ፍቅር ይዘን የላቀች የበለጸገች ለአፍሪካ ምሳሌ የሆነች ኢትዮጵያን ለልጆቻችን እናስረክባለን። ከጀመርነው የብልጽግና የሰላም የፍቅር የይቅርታ ጉዞ ሊመልሰን የሚችል አንዳች ኃይል የለም። ተባብረን ኢትዮጵያን የማበልጸግ ኢትዮጵያን የማላቅ ለልጆቻችን የማትለምን ሀገር የማስረከብ ሂደት ተጠናክሮ ይቀጥላል።
ዛሬ ወደምንወደውና ቤታችን ወደሆነው የጉራጌ ህዝብ ስንመጣ ታላቅ ደስታ እየተሰማን ለመላው የኢትዮጵያ ህዝብ ካበላን፣ ካጎረሰን፣ ካስተማረን፣ ካሳደገን የጉራጌ ህዝብ ጋር በመሆን ሰላም፣ ፍቅር፣ ይቅርታ፣ ብልጽግና በመላ አየራችን ላይ እንዲነፍስ በድጋሚ ለመላው የኢትዮጵያ ህዝብ ጉራጌና እኔ ከወልቅጤ እናበስራለን። አንድነታችን ይከክላል፣ ጉራጌ ይለማል፣ ማዕከላዊት ኢትዮጵያ ትለማለች፣ ኢትዮጵያ ትለማለች። ኢትዮጵያ ለአፍሪካ ወንድሞቿ የምትረዳ ሀገር